ኮንቲኒ እና ባለፈው የሰሩት ቪዲዮ ነበር የዩኒቨርሲቲ ላይፍ ፓርቲ 2 የሚለው በዩኒቨርሲቲ ላይፍ ፓርቲ 2 ከሚለው ቀጥሎ ሌላ ቪዲዮ ለመስራት ቃል እንደገባውላችሁ አቃለሁ ስለ ዶርም ላይፍ ስለ አጠናን ዘዴ እና ዩኒቨርሲቲ ውስጥ እንዴት መኖር እንዳለባችሁ ላይፋችሁን እንዴት ሰርቫይቭ ማድረግ እንዳለባችሁ ለመንገር ቃል ገብቼላችሁ ነበርና ደስ የሚለው ነገር ከዚህ በኋላ እነዚህ ነገሮችንም እሰራለሁ በብዙ ግቢዎች የተማሪዎችን አቀባበል የተማሪዎችን የግቢውን መግባት ስነስርዓትንም ጭምር አያለውና ደና ሁኑ በተለይ ሰላል ዩኒቨርሲቲ የገባችሁ ተማሪዎች እንኳን ደስ አላችሁ በጣም በተለይ በአዲስ አበባ ቅርብ በመሆኑ አመተነሳ ያየሩ አሙኔታ ምንም ክፋት የሌላት ዩኒቨርሲቲና በጣም ደስ በሚል ሰላማዊ በሆነች በፍቼ ከተማ የምትገኝ ዳና ዩኒቨርሲቲ ዩኒቨርሲቲ ነች ከዚህ በኋላ ዩኒቨርሲቲ ለመግባት የምትፈልጉ ተማሪዎች ብትኖሩ ያለ ምንም ስጋት ሰላል ዩኒቨርሲቲ በሚባለው ዩኒቨርሲቲ ውስጥ ገብታችሁ መማር ትችላላችሁ ዳናውኑ ባይ ባይ ማ ይገርማችሁ ዳሬ ዘከሰ